የታላቁ ዳሴ ግድብ ግንባታ ዘጠና በመቶ መጠናቀቁን የታላቁ ዳሴ ግድብ ማስተባበሪያ ፕሮጀክት ጽፈት ቤት አስታወቀ የግድቡ መሰረተ ድንጋይ የተጣለበት 12 ዓመት የቦንድ ሳምንትን አስመልክቶ የታላቁ ዳሴ ግድብ ማስተባበሪያ ፕሮጀክት ጽፈት ቤት የኢትዮጵያ ልማት ባንክ ሴት ነጋዴዎች ማህበርና ሌሎች ማህበራት የጋራ ጋዜጣዊ መግለጫ ሰጥተዋል ለግድቡ ሲደረግ የነበረው ድጋፍ የፖለቲካ ልዩነት እድሜና ፆታን ሳይገድብ የተደረገ መሆኑን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽፈት ቤት የህዝብ ግንኙነት ዳይሬክተር ሀይሉ አብርሃ ገልጸዋል አሁንም የህዝብ ድጋፉን ለማስቀጠል የተለያዩ ሁነቶች መዘጋጀታቸውንም ገልጸዋል የግድቡ ግንባታ በዜጎች ዘንድ የይቻላል መንፈስ የፈጠረ የፍትህ ሚዛን የታየበት የህብረት ተሳትፎ የተስተዋለበት ነው ያሉት ደግሞ የፕሮጀክት ጽፈት ቤቱ ምክትል ዋና ዳይሬክተር ሰለሞን ተካ ናቸው ዳይሬክተሩ አክለውም ከብር ድጋፉ በተጨማሪ ዓለም አቀፍ ተጽዕኖን በመመከት ረገድ ዲያስፖራው ማህበረሰብ ላደረገው አስተዋጽኦ አመስግነው ድጋፉ ተጠናክሮ እንዲቀጥልም ጥሪያቸውን አስተላልፈዋል በ12 ዓመታት ውስጥ 17.7 ቢሊዮን ብር ከህብረተሰቡ የተሰበሰበ መሆኑ የተገለጸ ሲሆን ከዚህም ውስጥ 15.5 የኢትዮጵያ ልማት ባንክ በበላይነት የማስተዳደር ስራ መስራቱን የባንኩ ዳይሬክተር ዳዊት አማረ ገልጸዋል